በኃጢአታችን ምክንያት ከሚመጣ የወደፊት የፍርድ ስጋት ሙሉ በሙሉ ነፃ መሆንን የሚያመለክት እንደሆነ ተነጋግረናል። ከዚህ ውስጥ ንጹህ ሕሊና ማለት በጎ ሕሊና ማለት አይደለም ተባብለናል። እሱን ትንሽ አይተን ወደ ቁጥር አምስት እንዘላለን ማለት እሱን አያይዞ ማለት ነው። አሁን አንድ በሶስት ከፍዬ የሰጠኋችሁ ጥቅሶቹን ከቁጥር አንድ እስከ 18 ስናጠናው በተለይ ከቁጥር አምስት እስከ 18 ውስጥ ባሉት ውስጥ ምክንያቱም እስከ ቁጥር 18 ስለ ንጹህ ህሊና ስለሆነ የሚያወራው ከቁጥር አምስት ጀምሮ ያሉትን እስከ 18 ከፋፍለን ንጹህ ህሊና ልንረዳው የምንችልበትን ልናገኘው የምንችልበትን ሀሳብ ይነግረናል። ቀደም እንዳልኩት ወይም ባለፈው ሳምንት እንደተነጋገርነው ንጹህ ህሊና እና በጎ ህሊና ሀሳባቸው ማየት አለብን። ምንድን ነው? ለምሳሌ ግዴለሽ ሆኖ አንድ ሰው ከግዴለሽነቱ የተነሳ ምዕመን በኃጢአት ቢወድቅ አንድ ሰው በኃጢአት ቢወድቅ ህሊናው ይታወቃል። በትክክል ሲወድቅ ህሊናው ውስጥ ይደውላል። ይሄ እንግዲህ ምንድን ነው? እግዚአብሔር የወደቀበት ነገር ትክክል እንዳልሆነ ሰው እንደመሆኑ መጠን በውስጥ መንፈሱ በኩል ለህሊናው ይናገራል። ስለዚህ ያ ህሊናው የሚታወቀው ህሊና በመናዘዝ ይለዋል። ምክንያቱም የእግዚአብሔር ቃል በኃጢአታችሁ ብትናዘዙ ስለሚል ማለት ነው። በመናዘዝ በጎ ህሊናውን መልሶ ሊያገኘው ይችላል። በመናዘዝ በጎ ህሊናውን የሚያገኘው የተናዘዘው ነገር እረፍት ስለሚሰጠው፣ የሚናዘዘው ነገር ሸክሙ ስለሚያሳርፍለት። ምክንያቱም እግዚአብሔር ጻድቅ ነው፣ እውነተኛ ነው። ከተናዘዘ በኋላ ያ ሰው መልሶ ቢያስበው ጥፋተኛው እሱ ራሱ ነው። ምክንያቱም እግዚአብሔር ረስቶታል። እግዚአብሔር በኃጢአት አያውቀውም። ከተናዘዘ በኋላ ያ ሰው ጥፋተኝነቱን እንዲረዳ ወይም ደግሞ እንዲያውቅ በእግዚአብሔር ፊት እንጂ እግዚአብሔር ያለ ኃጢአት ያ ሰው መኖር ይችላል ብሎ አይደለም። ማንም ሰው ያለ ኃጢአት የሚኖር አለ ብሎ እግዚአብሔር አይጠብቅም። ምክንያቱስ ቢሆን ኖሮ ልጁን ኢየሱስ ክርስቶስን ባላከ ነበር። ስለዚህ ሰዎች ኃጢአትን እንደሚሰሩ እንደሚደክሙ ይታወቃል። ነገር ግን ህሊናዋቸው ውስጥ ወቀሳ አለ። ለምን? መንፈስ ቅዱስ ተሰጥቶናል እንደምታውቁት። ወቀሳ ስላለ ያ ወቀሳ ለህሊናቸው ይነግራቸዋል። ስለዚህም በመናዘዝ ይመለሳሉ። ይህ ንጹህ የሆነ ህሊናን ልብ አድርጉ። አሁን ንጹህ ህሊና አለ፣ በጎ ህሊና አለ። ይሄ ፓርት አሁን የምነግራችሁ በጎ ህሊና የሚያስበውን፣ በጎ ህሊና የሚቀበለውን። ንጹህ የሆነ ህሊና ከሚሰጠው ከዘላለማዊ የኃጢአቱ ይቅርታ ጋር ግን የሚገናኝ አይደለም። ምክንያቱም ንጹህ ህሊና የሚባለው አንድ ጊዜ የሆነ በንጽህና የሚቀጥል ነው። በብሉይ ኪዳን ደጋግሞ መስዋዕት ያቀርባሉ። ለምን? ንጹህ ህሊናን ስላልሰጣቸው ማለት ነው። እረፍትን ስላልሰጣቸው ያቀርባሉ። ይሄ ግን በአባቱ ፊት ክርስቶስ በአባቱ ፊት ንጹህ ህሊናን ይዞ ስለቀረበ ያ ንጹህ ህሊና የኔና የናንተን ሁሉ አእምሮና ልብ ይዞ የቀረበ ነው። ስለዚህ ክርስቶስ አባቱን ስላስደሰተ ንጹህ ህሊና
ይዞ የቀረበ ነው። ስለዚህ ድጋሚ ክርስቶስ አይሞትም። ለምን? ንጹሕ ሕሊና አሳርፈዋልና። በብሉይ ኪዳን ድጋሚ መስዋዕት ያደርጋሉ። ለምን? ንጹሕ ሕሊና የለምና። አሁን ግን ክርስቶስ ንጹሑ ክርስቶስ እግዚአብሔርን ደስ ያሰኘው ነው። ሰው በሕግ ስራ ፍጹም ወይም ንጹሕ የሆነ ሕሊና ሊኖረው አይችልም። ምክንያቱም ቢኖሮ ኖሮ ቅድም እንዳልኳችሁ ነው። እዚህ አሁን ወደ ቁጥር አምስት ላይ እንገባለን። ያንን ነገር ለማየት አንድ ጊዜ ቁጥር አራትን ሀሳቡን እንድናየው ስለምፈልግ ነው። ከዛው ጋር አያይዘን እንቀጥላለን ማለት ነው። የሚናገረውን ሀሳብ ቁጥር ሁለት ላይ ትዝ ይላችኋል። ሕጉ መስዋዕቶችን የሚያቀርቡትን ሰዎች ሊያነጻ ባለመቻሉ መስዋዕቱን ካቀረቡ በኋላ ህሊናቸው እንደሚከሳቸው ነው። ህሊናቸው ሊነጻ አልቻለም ማለት ነው። ስለዚህ እነዚህ መስዋዕቶች መደገምና መደጋገም ነበረባቸው፣ ይደጋገሙ ነበር። ንጹሕ ያልሆነና በደለኛነት የሚሰማው ህሊና፣ ይሄ ህሊና ያለው ሰው ወደ እግዚአብሔር እንዳይቀርብ የሚያደርገው ነገር አይደለም። ንጹሕ ያልሆነ በደለኝነት የሚሰማው ስሜት ነው ወደ እግዚአብሔር እንዳይቀርብ እንቅፋት የሚሆንበት። ትዝ ይላችኋል መዝሙረኛው ዳዊት በመዝሙር 66 ላይ ኃጢአቴን ሰውሬ ቢሆን ሳልናዘዝ ሰውሬ ቢሆን እግዚአብሔር ጸሎቴን ባልሰማ ነበር ይላል። ቁጥር 18 አካባቢ ተመልከቱት። ሰውሬው ቢሆን ኃጢአቴን ይዤው ቢሆን ኃጢአቴን በውስጤ አድርጌው ቢሆን ሳልናዘዝ ብቀር ኖሮ እግዚአብሔር ጸሎቴን ባልሰማ ነበራል። አሃ ለካ ጸሎት የሚሰማው በንጹህ ሕሊና ነው። አሁን ዳዊት እዚህ ጋር የሚናገረው በጎ ሕሊናውን ነው። ለምን? ንጹህ ሕሊና የለም ገና። ዳዊት ራሱ የነበረበት ጊዜ መስዋዕት በመደጋገም የነበረበት ጊዜ ነው። ስለዚህ ዳዊት የአሁኑን፣ ያለፈውን፣ የሚመጣውን በመዝሙረኛው ዳዊት ውስጥ በጣም አድርጎ ጽፎታል። ስለ ክርስቶስ መምጣት፣ አሁን ስላለው ስርዓት፣ ስለ በፊት ስለነበረው ስለና አብርሃም በና አብርሃም ጊዜ ስለነበረ ስለ ሁሉ ነገር በእግዚአብሔር መንፈስ ይህንን ነገር ያስረዳን በጌታችን በኢየሱስ ክርስቶስ ባቀረበው ክርስቶስ ባቀረበው መስዋዕት በእርሱ የሚያምኑ ሁሉ ምን የሆነ በማያዳግም ሁኔታ ምን ሆነዋል ማለት ነው። ህሊናቸው ነጽተዋል፣ የእግዚአብሔር ቃል ስለሚለን ማለት ነው። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የተናገረውን ነገር ላስታውሳችሁ። ሰውነቱን የታጠበ አለ፣ ሁለመናው ምንድን ነው አለ፣ ንጹህ በመሆኑ እግሩን ከመታጠብ በቀር ሌላ አያስፈልገውም ማለት ትዝ ይላቸዋል ጴጥሮስን ዮሐንስ ወንጌል ምዕራፍ 13 ላይ ሁለመናው ንጹህ በመሆኑ እግሩን ከመታጠብ በቀር ሌላ አያስፈልገው። እናንተ ንጹሐን ናችሁ አላቸው። ጳውሎስ ለቆሮንቶስ ክርስቲያኖች በጌታችን በኢየሱስ ክርስቶስ ስምና በአምላካችን መንፈስ ከኃጢአት ምን ብላችኋል ይላል? ታጥባችኋል። በአምላካችን መንፈስ አንደኛ ቆሮንቶስ ምዕራፍ 6 ላይ እንግዲህ ይህ መንጻት ምንድን ነው የሚያሳየው? ይህ መንጻት ወይም መታጠብ የተፈጸመው የክርስትና ሕይወታችን በጀመርንበት ጊዜ። ለዚህ ነው እንግዲህ ምልክቱ ራሱ ይነግረናል። ስለዚህ ለዚህ መንጻት ምልክቱ ጥምቀታችን፣ ነጽታችኋል ተብለናል። ስለዚህ እንግዲህ የእግዚአብሔር ልጅነትን ያላገኘ
ንጹህ ህሊናማ የለኝም የሚል ሰው ካለ ጥምቀቱ ትክክል አይደለምና እንደገና ለመጠመቅ ማሰብ አለበት። እንዲህ አይነት መንፈስ ካለው ማለት ነው። መቼም ጥምቀት አንዲት ናት እና የሰውዬ ሁለተኛ ጥምቀት ሲነግረን ጀምር ወይ እንደማትሉ ተስፋ አደርጋለሁ። ግን ምንድን ነው የህሊና መንጻት የሚሉት ነገር? ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ህይወት ጋር አብሮ የተያያዘ ነገር የአሮጌው ኪዳን መስዋዕት ኃጢአትን ለማስወገድ እንዳልቻለ ነግሮናል። ቁጥር አራት ላይ ይህንኑ ነው እየነገረን ያለው። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና፣ በቃ ኃጢአትን የሚያስወግድ አይደለም ነው እያለን ያለው። ኃጢአትን የሚያስወግድ ካልሆነ ንጹህ ህሊና የለም ማለት ነው። ስለዚህ የአሮጌው ማለት የብሉይ ኪዳን መስዋዕት ኃጢአትን ለማስወገድ አልቻለም። እነዚህ መስዋዕቶች እንግዲህ ተመልከቱ፣ የአይሁድን ህዝብ ይነግሯቸዋል። እንግዲህ መስዋዕቱን ሲያቀርቡ እየነገራቸው ያለ ነገር አለ ለአይሁድ ወይም ደግሞ በዛ ጊዜ በዛ ዘመን ለሚኖሩ ሰዎች ማለት ነው። ምንድን ነው እያላቸው አለው? ኃጢአተኞች ናችሁ እያለ ነው እየነገራቸው ያለው። ልክ በቃ ይህን መስዋዕት ባቀረቡ ቁጥር እየተገነዘቡ ያሉት ነገር ምንድን ነው? ኃጢአተኛ ነኝ፣ ኃጢአተኛ ነኝ። ልክ መስዋዕቱን ይዞ ሲመጣ ኃጢአተኛ ነኝ፣ መስዋዕቱን ይዞ ሲመጣ ኃጢአተኛ ነኝ። በቃ የዛ ስሜት ነው ያለው። ልክ መስዋዕቱን ይዞ ሲቀርብ ያ ስሜት ነው ያለው። ምክንያቱም ይዞ የቀረበው ስለ ኃጢአቱ ነዋ። አየህ፣ ይሄ ነው እንግዲህ። አሁን እዚህ ጋር በደንብ አስተውሉልኝ። እየደጋገመ ይዞ ሲመጣ ኃጢአተኛ ነህ እያለው ነው። ስለዚህ ያም ሰው ኃጢአተኛ ነኝ እያለ ነው ኢሚዲየትሊ ያንን መስዋዕት ይዞ ሲመጣ የሚተርክለት ለአእምሮ ለልቡ የሚተርክለት ያንን ነው። ስለዚህ ይሄ ሰው ከህሊና ንጹህ ሊሆን አልቻለም። በአዲስ ኪዳን እንምጣ እስኪ። እንግዲህ እያነጻጸረን ኃጢአታቸውን ከእንግዲህ ወዲህ አላስታውስባቸውም እኔ አይደለሁም ብለው የእግዚአብሔር ቃል ነው። በጣም የሚገርማችሁ ነገር ቢኖር ስለ አዲስ ኪዳን አሻግሮ የብሉይ ኪዳን ነቢያት ሁሉ ተናግረውታል። ይሄንን ኤርሚያስን ብታነቡት ኤርሚያስ 31 ይሄንኑ ነው ብለው ኃጢአታቸውን አላስብባቸውም። ወደ ዕብራውያን እዚሁ ባለፈው ያጠናነው ትዝ ይላችኋል አይደል? ምዕራፍ 8 ላይ ኃጢአታችን ከተወገደልን በኋላ ህሊናችን በእርግጥ እንደነጻ የሚያሳይ ደሆን እንደሆነ ይነግረናል። ዳዊት መስዋዕትን እና መባን ህሊናን ማንጻት እንደማይችል ተረድቶ ስለዚህ አምላኬ ሆይ ይቅር በለኝ አለ፣ ኃጢአቴንም ደምስስልኝ አለ፣ በደሌንም ሁሉ እጠብልኝ አለ፣ አስወግድልኝ፣ ከኃጢአቴ ማንጻኝ አለ፣ አምላኬ ንጹህ ልብን ፍጠርልኝ። ባለፈው አንስተነዋል። አቶ ደረሰ እንደውም ይህንን ጥያቄ አንስቶት ምን ማለት ነው በሚል መጨረሻ ላይ ተነጋግረናል። ንጹህ ልብን ፍጠርልኝ፣ አንተ መስዋዕት እንዲቀርብልህ አትፈልግም። ለምን? የሚቃጠል መስዋዕት ምን ስለማይልህ ስለማያስደስትህ። ስለዚህ ለእግዚአብሔር መቅረብ የሚገባው መስዋዕት ምንድን ነው? ትህትና የተሞላበት የተሰበረ መንፈስ ነው ይለናል። አንተ ትሁት ነህ፣ የሆነውንና ለንስሐ የተዘጋጀውን ልብ አትንቅም እያለ ይጸልይ ነበር መዝሙረኛው ዳዊት። መዝሙር 51 ላይ ብታነቡት፣ መዝሙር 66 ላይ ብታነቡት፣
ይህንኑ የሚያሳይ ነው። አሁን ይሄ ከሆነ አሁን ለእኔና ለእናንተ አንዳንድ ጊዜ እንደዚህ ስትል ታዲያ ንጹህ ልብን ወይም ደግሞ ንጹህ ሕሊና ካለን ኃጢአት እንሰራ የለ ወይ? አዎ እንሰራለን። ታዲያ አንጸጸትም ወይ? አዎ እንጸጸታለን። ታዲያ ልዩነቱ ምንድን ነው ከዚህ ጋር የሚል ጥያቄ ስለሚመጣብን ስላለብን ስለምንጠይቅም ነው። ሶስቱን ሀሳቦች እነዛን ከቁጥር 5 እስከ 18 ያለውን ከፋፍለን ይህንን የምንረዳበትና በትክክል ንጹህ ሕሊና እንዴት በውስጣችን ኪፕ አድርገን ልንቆይ እንደምንችል የሚያሳይ ግንዛቤ ያለው ሀሳብ ነው ያለው ከቁጥር 5 እስከ ቁጥር 18። የመጀመሪያውን የሰጠኋችሁ ምንድን ነበር? ከቁጥር 5 የለም፣ ተረስቷል ማለት ነው። ጎሽ፣ እግዚአብሔር ይባርክሽ። ከቁጥር 5 እስከ ቁጥር 10 እስኪ አንብቢው፣ እናትዬ አንብቢው እስኪ ከቁጥር 5 እስከ 10 መጽሐፍ ቅዱስ አጠገብሽ ካለ። ሌላ ሰው ማንበብ ይችላል? ማንበብ ካልቻልሽ እስኪ አግዟት ሌላ ሰው። እሺ፣ ቁጥር 5 እስከ 10። አዎ ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አል ይላል። በዚህ ላይ መስዋዕትንና መባን በሙሉ የሚቃጠል መስዋዕትንም ስለ ኃጢአትም የሚሰዋ መስዋዕትን አልወደድክም በእርሱም ደስ አላለህም ብሎ እነዚህ እንደ ሕግ የሚቀርቡት ናቸው። ቀጥሎ እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውንም ሊያቆም የፊተኛውን ይሽራል። በዚህም ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። ቃልዎት ያሰማልን። እግዚአብሔር ይባርክሽ እናትዬ። እንግዲህ ምንድን ነው ወደ ዓለም ሲገባ፣ ወደ ዓለም ሲገባ ምን ሆነ? መስዋዕትና መባን አልወደድህም፣ ስጋን ግን አዘጋጀልኝ በሚል በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም ነው የተባለው። በዚያን ጊዜ አለ እነሆ በመጽሐፍ ጥቅልል ምን ተባለ? ስለ እኔ እንደ ተጻፈ አምላክ ሆይ ፈቃድን ላደርግ መጥቻለሁ አልሁ ይላል። ይህንን ክፍል ስታዩት እነማን ጋር ወይም ደግሞ ማን እንደጻፈው በመጽሐፍ የተጻፈውን ይህንን ቃል የተናገረውን ማን እንደሆነ እኛ ሁላችንም እናውቀዋለን። አይደለም እንዴ? በመዝሙረኛው ዳዊት ላይ የተገለጠ እንደሆነ መዝሙር ወደ 39:40 አካባቢ ታገኙታላችሁ። የእግዚአብሔር መጽሐፍ የእግዚአብሔር መጽሐፍ ስለሆነ ማለት ነው። የእግዚአብሔር መጽሐፍ ውስጥ የእግዚአብሔር ፈቃድ የሚገለጥበት ነገር እንዳለ ተጽፏል። ስለዚህ የእግዚአብሔር ፈቃድ በእግዚአብሔር መጽሐፍ ውስጥ ወይም ደግሞ በጥቅልል የተጻፈ ነው ማለት ነው። በራሱ የቅዱሳን መጽሐፍ ጥቅልል እየተናገረ አይደለም። ሙሉን በግልጥ በራሱ የቅዱሳት መጽሐፍ ጥቅልል ውስጥ የተገለጠ አይደለም። ምክንያቱም የመጽሐፍ ጥቅልል ተብሎ የተገነዘበው እዚህ አሁን ያልኳችሁ በመዝሙረኛው ዳዊት መዝሙር 39 ወይም ደግሞ 40 ላይ መቅንፍ 40 የምናገኘው ሀሳብ ነው። በመጽሐፍ ጥቅልል ሲል እንደምናውቀው መጽሐፍ ቅዱስ መጽሐፍ ቅዱስ ከመባሉ በፊት በጥቅልል ነበር የሚጻፈው፣ አይደለም? እያንዳንዱ ነቢይ እግዚአብሔር የመራቸው በመንፈስ ቅዱስ የጻፉ በተለያየ ጊዜ በተለያየ ሁኔታ በተለያየ ዓመተ ምሕረት ጽፈው በጥቅልል የተቀመጠውን ነው ኮምባይን ተደርጎ ለእኛ አሁን የቀረበው እንጂ በተለያየ ጊዜ በድንጋይ ላይ ተጽፈዋል፣ በጥቅልል ተጽፈዋል፣ በተለያየ አይነት ሁኔታ ተጽፎ እነዛ ነገሮች ናቸው የተሰበሰቡት። ስለዚህ አሁን ጥቅልል ሲል እዚህ ቦታ ላይ ስፔሲፊካሊ በመዝሙረኛው ዳዊት ላይ የተጻፈውን ቃል ነው እየተናገረ ያለ። ከዚያ የተወሰደ ጥቅስ እንደሆነ ያስገነዘበናል።
እንግዲህ ምንድን ነው? ከዘላለማዊ የእግዚአብሔር ምክር ጋር በምሳሌነት እንዲጠቀስ ወይም ደግሞ በምሳሌነት እንዲገነዘብ ሰው አገናዝቦ እንዲረዳው የተጠቀሰ ነገር ነው። ስለዚህ ጌታ ወደ ዓለም የመጣው የእግዚአብሔርን ፈቃድ ሊፈጽም ነው። ጌታችን ኢየሱስ ክርስቶስ ወደ ዓለም የመጣው የአባቱን ፈቃድ ሊፈጽም ነው። መስዋዕትና መባ በሕግ ስር የእግዚአብሔርን ፈቃድ ሊፈጽሙ አልቻሉም። ምክንያቱም ያየነው ነው። በሕግ ስር የእግዚአብሔርን ፈቃድ ሊፈጽሙ አልቻሉም። እግዚአብሔር የሚፈልገውን ማምጣት አልቻሉም። መባና መስዋዕት ቢሆን ኖሮ ክርስቶስ ባላስፈለገ ነበር። ስለዚህ አልቻሉም እያለ ያለው ምንድን ነው? ንጹህ ሕሊና የለም ነበር ማለት ነው። ልብ አድርጉ፣ ንጹህ ሕሊና የለም ነበር ማለት ነው። አሁን ንጹህ ሕሊና እንዲፈጠር የቻለበትን ነገር አሁን እንድታስተውሉልኝ እፈልጋለሁ። የመጀመሪያው ያለው ከቁጥር 5 እስከ ቁጥር 10 የእግዚአብሔር ፈቃድ ነው ብለናል አይደለ? አይታችሁታል። የሰጠኋችሁ ነታችሁን ይዩት። ከቁጥር 5 እስከ ቁጥር 10 የእግዚአብሔር ፈቃድን የሚያሳይ፣ ከቁጥር 11 እስከ 14 የጌታችን የኢየሱስ ክርስቶስን ስራ የሚያሳይ፣ ከቁጥር 15 እስከ 18 የመንፈስ ቅዱስን ምስክርነት የሚያሳይ እንደሆነ ይሄንን ከፍዬ አስቀምጬላችኋለሁ። ንጹህ ሕሊናን እንዳለንና ፕሩፍ የምናደርግበት በዛም የምንቀጥልበት ነገር ቢኖር እነዚህ 3ቱ ሀሳቦች ናቸው፤ የእግዚአብሔር ፈቃድ፣ የጌታችን የኢየሱስ ክርስቶስ ስራና የመንፈስ ቅዱስ ምስክርነት። እንዴት ነው ንጹህ ሕሊና ሊኖረኝ የሚችለው? እንዴት ነው እኔ ምድነው ብሎ ሰው የዳነ ሰው ዳንኮ የሚል ሰው ቅድም እንዳልኳችሁ ንጹህ ሕሊና ስላለው በኃጢአቴ ምክንያት በቃ ይፈረድብኛል ብሎ የሚሰጋ ስጋት አይኖረውም። ንጹህ ሕሊና ያለው ሰው ለምን ያላችሁኝ እንደሆነ እነዚህ 3ቱ ነገሮች ዋስትና ሆነውታል። ምን? የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ ምንድን ነው? የእግዚአብሔር ፈቃድ ልጁ ኢየሱስ ክርስቶስን ለዓለም መስጠት፣ በልጁ ዓለምን ማዳን ፈቃዱ ነው። በቃ የእሱ ፈቃድ ነው። አየ እኔና አንተ የእግዚአብሔርን ፈቃድ ለመፈጸም ተጉዘን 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 እግራችን አልቆ እምብርታችን ጋር ደርሶ ከፍ ብሎ አንገታችን ጋር ቢደርስ የእግዚአብሔርን ፈቃድ ልናሟላና ደስ ልናሰኝ ልናረካ አልቻለም። አንድ ልጁ ኢየሱስ ክርስቶስ ግን ደስ አሰኝቶታል። የረካን ማርካት አይቻልም ወዳጄ። ይኸውልህ እግዚአብሔርን ለማስደሰትና ለማዳን እግዚአብሔርን ለማስደሰትና በቃ እድናለሁ ብለህ በስራህ ላይ ከተመካህ ወዳጄ ጊዜህን እያጠፋህ ነው። ምክንያቱም የረካን ማርካት አትችልማ። አንዴ ረክቷል እኮ በልጁ እግዚአብሔር። ስለተስያለው ብለህ በባዶ እግርህ 100 ማይል ብትራመድ እግርህን ትጨርሳለህ፣ ራስህን ታሳምማለህ፣ ትጎዳለህ እንጂ የረካን ማርካት አትችልም። እግዚአብሔር ረክቷል እኮ በቃ አንድ ጊዜ ማርካት ቢቻል እኮ እና አብርሃም እና ይስሐቅ እና ያዕቆብ ባረኩ ነበር እኮ። አየ ደጋግሞ ሲያቀርብ መስዋዕት ህሊናው ይወቅሷል። ኃጢአተኛ ነኝ፣ ኃጢአተኛ ነኝ እያለ ነው። አሁን ደጋግሞ ደጋግመን የምናቀርበው መስዋዕት የለም ነው እየተባባልን ያለ ነው። አንድ ጊዜ የቀረበው መስዋዕት ደስ አሰኝቶታል። አላስፈለገውም ድጋሚ ማድረግ። በብሉይ ኪዳን ድጋሚ ማድረግ ያስፈለገው እግዚአብሔርን ደስ ስላላሰኘ ነው። ይሄ በልባችሁ እንዲቀረጽ እፈልጋለሁ ወዳጆቼ። እድን ይሆን ብለን ለምናስብ ሰዎች እግዚአብሔር ዋስትና ሰጥቶናል። ዋስትናውን እኛ ካልገፋን በስተቀር እግዚአብሔር በዚህ ጉዳይ ዋስትና ከሰጠ በኋላ አይጠየቅም። እኔና አንተ ግን በራሳችን ጭንቀት ምክንያት መንገዱን ስተን ወደ ተለየ ቦታ ሄደን እንዳንክድ መፍራት ያስፈልጋል።
ስለዚህ ምን ሆነ ማለት ነው? የእግዚአብሔር ፈቃድ እንደ እግዚአብሔር ምክር፣ የእግዚአብሔር ፈቃድ የእግዚአብሔር ፈቃድ እንዲፈጽም ምን ሆነ ነው የተባለለት? ስጋ ተዘጋጀ እኮ ነው የሚለው አይደል? እዛ ጋ አንብባችሁታል። ወደ አንደኛ ቁጥር 9 ላይ እነሆ አምላኬ ሆይ ፈቃድህን እንዳደርግ መጥቻለሁ ብሏል አለ። ምንህን እንዳደርግ? ፈቃድህን። ምክንያቱም የብሉይ ኪዳን መስዋዕት ፈቃዱን ሊያደርጉ አልቻሉም፣ ንጽህና የላቸውም። የእግዚአብሔር ፈቃድ ላይ እንኳን የእርሱ ፈቃድ አይደለም፣ እርሱን ደስ ማሰኘት ፍትህ እንኳን አልቻሉም። መልሶ ያቀርባል። አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አለ። መስዋዕትና መባን በሙሉ የሚቃጠል መስዋዕትንም ስለ ኃጢአትም የሚሰዋ መስዋዕትን አልወደድህም፣ በእርሱ ደስ አላለህም ብሎ እነዚህ እንደ ሕግ የሚቀርቡ ናቸውና አለ። ከዛ በኋላ እነሆ አምላክ ሆይ ፈቃድህን ላደርግ መጥቻለሁ ብለዋል። ሁለተኛውን ሊያቆም የፊተኛውን ይሽራል። በዚህም ፈቃድ የኢየሱስ ክርስቶስን ስጋ አለ። አሁን ስጋ ተዘጋጀ ማለት አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። አሁን ሁለተኛ ጊዜ አላስፈለገውም። ለምን? ፈቃዱን የሚፈጽም ነው። ይሄ የተገለጠው ስጋ ነው እያልን ያለ ነው። አንዳንድ ጊዜ መጽሐፍን ካለመረዳት የተነሳ ብዙ ነገር ሉስ እናደርጋለን ወገኖች። እና እግዚአብሔር ይመስገን ይህንን የጥናት ጊዜ ስለሰጠን እግዚአብሔር እናመሰግነዋለን። በእውነት ሞር ፓወር እንዲኖረን፣ ሞር የመነሳት ህሊና እንዲኖረን፣ የመሻገር መንፈስ እንዲኖረን እግዚአብሔር በቃሉ ይነግረናል እና በጣም በጣም በቃ ውስጣችሁን ለሚቆረቁራችሁ በዚህ በመዳን ነገር የወደፊት የመዳናችሁን እጣ የሚያስጨንቃችሁ ሰዎች ካላችሁ ፕሊዝ እነዚህን ሶስቱን ነገሮች ዋስትና አድርጓቸው። የእግዚአብሔር ፈቃድ፣ የክርስቶስ ስራ፣ የመንፈስ ቅዱስ ምስክርነት ያትታል። አሁንም የዕብራውያን ጸሐፊ አላቆመም፣ ይቀጥላል። ግን አንዳንድ ሀሳቦችን እዚህ ቦታ ላይ እንድነግራችሁ ምናልባት ሁለተኛውን ክፍል ጊዜ ካለን እቀጥለዋለሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስን ስራ ይሄ ቁጥር 8፣ 9፣ 10 አብሮ ተያይዞ የሚመጣ ሀሳብ አለው። እሱን እናያለን። እዚህ ላይ ግን በደንብ ምናልባት አንዳንድ ነገሮችን ላይ ትኩረት እንድንሰጥባቸው አንደኛ ከሁለቱንም ክፍል ማለት የብሉይ ኪዳንንም ክፍል የአዲስ ኪዳንንም ክፍል ማለት የዕብራውያንን ጸሐፊ እና የመዝሙረኛው ዳዊትን ጸሐፊ ሁለቱንም አምጥቷቸዋል። ስለዚህ ሁለቱንም አምጥቶ ምን አደረገ? የመጀመሪያው እርካታ እንደሌለው ግን የመጀመሪያው ሊመጣ ያለውን ነገር እየተናገረ እንዲሆን እንደሆነ ለሰዎች ምስክርነት እንዲሆን የተጻፈ ነው። እግዚአብሔር በጌታችን በኢየሱስ ክርስቶስ ሰውነት የሰዎችን መዳን እንዳዘጋጀ በፍጹም መታዘዝ ጌታችን ኢየሱስ ክርስቶስ ሰውነቱ መስዋዕት እንዳደረገ ያን ሲያደርግ እግዚአብሔር ደስ እንደተሰኘ ፈቃዱን ለመፈጸም መምጣቱ መጥቻለሁ ነው ያለ። ከሁሉ የሚበልጥ እግዚአብሔር የወደደው ምንድን ነው? የጌታችን የኢየሱስ ክርስቶስን መታዘዝ ነበር። ትዝ ይላችኋል፣ በመጽሐፈ ሳሙኤል ነቢዩ ሳሙኤል ምንድን ነው ፈቃድህን ለመፈጸም መጥቻለሁ ባለው በጌታችን በኢየሱስ ክርስቶስ ሀሳብ እዛ ውስጥ አንድ የምናየው ነገር አለ። የክርስቶስን መታዘዝ ስናይ ምን አለ? እግዚአብሔር የሚወደው የቱን ይመስልሃል? መታዘዝ ወይስ ቁርባን? መስዋዕት ማቅረብ? ትዝ ይላችኋል ሳውል አጥፋ ሁሉንም
በተባለ ጊዜ ለእግዚአብሔር መስዋዕት፣ ለእግዚአብሔር ቤት መስዋዕት እንዲሆኑ የሰቡ ከርማዎችን ሴቭ አረገ። እነዚህ ለእግዚአብሔር ቤት ያስፈልጋሉ ብሎ አዝኖይ በቃ ሳሳ፣ እነሱን እንዳይገል የሰቡ ፍሪዳዎችን እንዳይገል ሳሳና ይሄ ለእግዚአብሔር ቤት ያስፈልጋል አለ። እግዚአብሔር ግን አጥፋ ነው ሁሉ ነው የሚያለው። እግዚአብሔር ሁሉን አጥፋ አለው፣ እሱ ግን ሳሳ። በኋላ ሳሙኤል መጣና እግዚአብሔር ያለን ፈጸም ካሙ ይሄ የሚጮኸው የበሬዎች ጋጋታ የኮርማዎች ጋጋታ ምንድን ነው አለው። ይሄ ለእግዚአብሔር ቤት መስዋዕት ላደርግ ሴቭ ያደረኩት ነው አለ። ምን አለው? መታዘዝ ከመስዋዕትነት። አያችሁ፣ አሁን እግዚአብሔር ምን ብሎታል? ሁሉንም አጥፋ ብሎታል። ሁሉንም አጥፋ ብሎት እሱ ለእግዚአብሔር ማዘኑ። እግዚአብሔር ሰው አይደለም ወገኖቼ፣ እግዚአብሔር ሰው አይደለም። ስለዚህ ምን አለው? መታዘዝ ከመስዋዕትነት። ምክንያቱም ከምታቀርበው መስዋዕት መታዘዝ ያለህን ነገር ደግሞ ብታደምጥ ማዳመጥ የአውራ በግ ስብን ከማቅረብ ይሻላል አለ። መታዘዝ ማዳመጥ፣ መታዘዝ ከመስዋዕትነት። አየህ፣ አጥፋ አለው፣ እሱ ግን መስዋዕት ማቅረብ ነው። እግዚአብሔር መስዋዕት ጠልቶ ነው? አይደለም። ግን የእግዚአብሔርን ትእዛዝ አላከበረም። ልክ እንደዛው በብሉይ ኪዳን ያለ ሀሳብ በእንዲህ አይነት ሁኔታ ያለቀ ያለፈ ነው። ኢየሱስ ክርስቶስ ግን አባቶ ይቺ ትእዛዝ ይቺ ጽዋ ከኔ ትለፍ፣ ያንተ ፈቃድ ይሁን እንጂ እኔ አይደለም አለ። ፈቃዱን የአባቱ ፈቃድ ሊፈጽም የመጣ ነው። ስለዚህ የአባቱ ፈቃድ ሊፈጽም ስለመጣ ፍጹም በመታዘዝ አሳልፏል። ስለዚህ በሳሙኤል ላይ የተጠቀሰው ያለመታዘዝ ስሜት ንጹህ ሕሊና ላይ ከመድረሱ በፊት በጎ ሕሊና ላይ ይደርሳል። በአዲስ ኪዳን ያሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ የዳኑ ቅድም የነገርኳችሁ ባይዘው አንደኛ ሳሙኤል ላይ የምታገኙት ቃል ነው። ምዕራፍ 15 አካባቢ ነው። አሁን ምን አለ? እንግዲህ ተመልከቱ እዚህ ቁጥር ሰባት ላይ ምን አለ? በዚያን ጊዜ ነው በመጽሐፍ ጥቅልስ ለእኔ እንደተጻፈ አምላኬ ሆይ ፈቃድን ላደርግ መጥቻለሁ አልኩ። የእግዚአብሔር ፈቃድ። እነዚህ ምንድን ናቸው? ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተጻፉ ትንቢቶች እንጂ ዳዊት ስለ ራሱ የተናገረው አይደለም። ይሄንን አካቶ የያዘው ብሉይ ኪዳን ነው። እንግዲህ ተመልከቱ፣ ክርስቶስ ራሱ የእነዚህ ትንቢቶች ሁሉ ምንድን ነው ማለት ነው? ፍጻሜ ነው። በብሉይ ኪዳን የእግዚአብሔር ፈቃድ ተገልጿል። በጌታችን በኢየሱስ ክርስቶስ ሕይወት ግን ምን ሆነ? የእግዚአብሔር ፈቃድ ፍጹም ሆነ። ፍጽምናን አገኘ ነው እያልን ያለ ነው። የእግዚአብሔርን ፈቃድ አይፈጽሙም እያልን አይደለም። በብሉይ ኪዳን የነበሩ ሰዎች የእግዚአብሔርን ፈቃድ ይፈጽማሉ። ግን የእግዚአብሔርን ፈቃድ ይፈጽማሉ ማለት ፍጽምና አላቸው ወይ ደግሞ ፍጽምና ያደርጋል ማለት አይደለም። ፍጽምና እንዲሆን ያደረገው ወይም እንዲኖር ያደረገው የእግዚአብሔር ፈቃድ ፍጹም በሆነ ሁኔታ በጌታችን በኢየሱስ ክርስቶስ ሕይወት ውስጥ መፈጸሙ። ስለዚህ ያ ምን ያደርጋል ማለት ነው? ፍጹም የመጨረሻ መስዋዕት አድርጎ ጌታችን ኢየሱስ ክርስቶስ ራሱን ለማቅረብ በመጣበት ሁለተኛው ኪዳን ወይም ደግሞ በአዲስ ኪዳን ቦታውን መተካት አስፈለገው። ከዛ የመጀመሪያው ኪዳን ምን አደረገው ማለት ነው? ሻረው። የመጀመሪያው ኪዳን
ስላደከመ ፍጽምናን ሊያመጣ ስላልቻለ እግዚአብሔርን ደስ ስላላሰኘ እግዚአብሔርን ደስ የሚያሰኝ ነገር በመምጣቱ ምክንያት መልቀቅ አለበት። ስለዚህ ሰዎች ሁሉ እግዚአብሔርን ደስ በሚያሰኝበት በእግዚአብሔር ፈቃድ ላይ ሕሊናቸው ንጹሕ እንዲሆን አሁን በማፈቃድ ነው ብለናል ወገኖቼ። በእግዚአብሔር ፈቃድ የእግዚአብሔር ፈቃድ ምንድን ነው? በልጁ በኢየሱስ ክርስቶስ ዓለምን ማዳን። ወገኖቼ፣ በዚህ ያላችሁ ወንድሞቼ፣ እህቶቼ እኛ የዳን ነው በእግዚአብሔር ፈቃድ፣ በእኛ ፈቃድ አይደለም እንዳይመስላችሁ። ስለወደድን አይደለም፣ አስቀድሞ እግዚአብሔር ወዴት ነህ ያለው በገነት አዳምን፣ ወዴት ነህ አዳም እያለ የጠየቀው ጌታ ሀሳብ አለው። አንዳንድ ሰዎች ምናልባት ካላቸው እውቀት የተነሳ ሲያስተምሩ አንዳንድ ነገር የምንሰማው ነቢያቱ ና ውለድ ውለድ ተወለድ ብለውት ነው የመጣው የሚሉ በጆሮዬ ሰምቻለሁ። ምናልባት እነዚህን ሰዎች ቀርቤ ብጠይቃቸው አይ ሀሳቤ እንደዚህ ነው ሊሉኝ ይችሉ ይሆናል እንጂ እንደዛ ላይ ይቆማሉ ብዬ አላስብም። እኔም ግን ለሰው ግን መልእክት ሲደርስ ሰው የሚገነዘብበት ምክንያት ነገር ደግሞ መጠንቀቅ ይኖርብናል። በብሉይ ኪዳን ነቢያቱ እግዚአብሔርን ክንዱን እንዲልክ ጠይቀዋል። አቤቱ ክንድህን ላክ፣ አቤቱ አድነን፣ አቤቱ አሁን ፍረድ፣ አሁን አቤቱ ውረድ እያለ ዳዊት ሁሉ ይናገራል አይደል? ሆሳዕና በእግዚአብሔር ስም የሚመጣ የተባረከ ነው እያለ እንዲመጣ መድኃኒት እንፈልጋለን፣ የመድኃኒት ያስፈልገናል እያለ ይሄ ሁሉ ነገር በብሉይ ኪዳን ያሉ ነቢያት እንዴት ሊሉ ቻሉ? ከየት አመጡት? ማለት እንደሚመጣ እንደሚወርድ የሆነ ፍንጭ አላቸው ማለት ነው። ስላላቸው መንፈስ ቅዱስ እንዲጽፉ አደረጋቸው። በአዲስ ኪዳን ላይ ስትመጡ ግን እዚህ በኤፌሶን መልእክት ላይ እሱን ተናግሬ ጨርሳለሁ። ኤፌሶን ላይ ምን አለ? እዚህ ምዕራፍ አንድ ላይ ምዕራፍ አንድ ቁጥር ሶስት ጀምሬ ላንብበው። እንዲህ ይላል ይኸውላችሁ፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባት ይባረካል። ከዚህ በኋላ ያለውን ቃል ግን አስተውሉት። ዓለም ሳይፈጠር አለ። መቼ? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። መቼ? ዓለም ሳይፈጠር። የሚደንቅ ነገር ነው። ስለዚህ ዓለም ሳይፈጠር በፊት በእግዚአብሔር ሕሊና ካለ እግዚአብሔር ለማዳን ዝግጁ ነው ማለት ነው። ላየ እኛ ስለፈለግን አይደለም ነው እያልኩ ያለሁት። እግዚአብሔር ስለፈለገ ነው፣ ፈቃዱ ስለሆነ ነው። ፈቃድህን ላደርግ መጥቻለሁ አለ ጌታ ጌታውን ልጅ አባቱን በዘመናት የማይበላለጡ የማይተናነሱ በቅድምና አባት ቢሆን እንኳን በቅድምና አለ የማይባልበት በእነሱ ዘንድ ፈቃድህን ለማድረግ መጥቻለሁ አለ። ፈቃዱ ምንድን ነው ያለን እንደሆነ የሰው ልጅ ሁሉ ምን እንዲህል እንዲድን ነው። እግዚአብሔር ይመስገን። ስለዚህ አሁን እኔና እናንተ ያ ንጹህ ሕሊና በትክክል ኢንሹርድ ሆኖ በእኛ ውስጥ እንዳለ የምንተማመንበት ነገር ቢኖር ምንድነው? የእግዚአብሔር ፈቃድ ላይ ማረፍ ነው።
የእግዚአብሔር ፈቃድ ዓለም ሳይፈጠር በፊት የነበረ ነው። ይኸውም በክርስቶስ መረጠን የተባለው ማለት ነው። ደግማቸው አንብቡት ይህን ክፍል ፕሊዝ። መረጠን እንጂ አልመረጥንም፣ አሰበልን እንጂ አላሰብንም። እንደውም ደከምን በጣም የበግ መስዋዕትን ደጋግመን እየያዝን እየሄድን። እሱ ግን ስላሰበልን ልጁን ኢየሱስ ክርስቶስን ላከ። ሕጸጽ የለበትም። ስጋን ከሰማይ አዘጋጅህ አለ እኔና እናንተን ለማዳን ንጹህ የመዓዛ ሽታ አድርጎ ራሱን ለአብ አቀረበ። ስለዚህ አብ በልጁ ምክንያት የመጡትን ተከለ ማለት ነው። አብ የተከለው ማንም ሊነቅል አይችልም። አይ አሁን እኔና እናንተ በስጋት ነው ዝም ብለን የምንኖረው ማለት ነው። አሁን እያልኩ ያለሁት ምንድን ነው ወገኖቼ፣ ከስጋት እንውጣና አይኖ ለምን መሰላችሁ? ሰዎች ስለሆንን ነው። ደግሞ በትክክልም በኦል ክርስቲያን የሚናገረው ነገር የጌታችን የመድኃኒታችን የኢየሱስ ክርስቶስ የማዳን ስራው ላይ የእኛ ስራ ተጨምሮበት እንደምንድን አድርገው ነው ሰዎች የሚያስቀምጡት። ይኸውላችሁ የእኔና የእናንተ ስራ ኪፕ ማድረግ ነው፣ ያ የዳንበትን ነገር እንዳንወጣ ከዛ እንዳንክድ ከዛ እንዳንተው ከዛ ኪፕ ማድረግ ነው። እሱ ብቻ አይደለም ደግሞ ብዙዎች እኮ ተጋደልን። አሁን ጳውሎስ እኮ ተጋደልኩ እኮ የሚለው ለምን ይመስላችኋል? ለሽልማትም ጭምር እኮ ነው፣ ለሽልማትም ጭምር። አሁን እሱን እንተው ወደ ሌላ ነጥብ እንዳልወስዳችሁ ማለት ነው። ነገር ግን አሁን እኔም ላይ ስላለ እናንተ ላይም ይኖራል ብዬ ስለማስብ ነው። ምንም እንኳን በጌታችን በመድኃኒታችን በኢየሱስ ክርስቶስ የዳንን ብንሆንም ግን ሁልጊዜ ሕሊናችን ላይ ጥያቄ አለ። ጥያቄው ምንድን ነው? እድን ይሆን ወይ? እንደው መንግስተ ሰማያት ገባ ይሆን ወይ የሚል ጥያቄ ነው። ምክንያቱም ሰዎች ናቸዋ፣ ፊል አደርገዋለሁ ያን። የእግዚአብሔር መጽሐፍ ግን መልስ አለው ነው እያለን ያለ ነው። ለዚህም መልስ አለው። ስለዚህ እነዚህን ሶስቱ ነጥቦች በደንብ ይዋቸው። ሰው የእግዚአብሔር ፈቃድ ላይ ካላረፈ የመጀመሪያው ነጥባችን እሱ ነው። እስከ ቁጥር 10 ድረስ ያየ ነው። በእግዚአብሔር ፈቃድ ላይ ካላረፈ፣ ምክንያቱም ስጋን አዘጋጀህ ነው እኮ ያለው። በቃ ለራሱ ያዘጋጀውን እኮ ነው እየተናገረ ያለው፣ ሌላ ነገር እኮ አይደለም። ይሄ እርሱ ባዘጋጀው ውስጥ እንድናርፍ ነው። አምላኬ ሆይ ፈቃድህን እንዳደርግ መጥቻለሁ ብለዋል። ሁለተኛውን ሊያቆም የፊተኛውን ይሽራል። ስለዚህ የፊተኛውን ሽሮ ሁለተኛውን የሚያቆመው በምንድን ነው ማለት ነው? በእግዚአብሔር ፈቃድ፣ በተፈጸመው በዛ ፈቃድ። ስለዚህ ይሄን እንዲያደርግ ደግሞ ምን ሆነ? በዚህ ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል አለ። እኛ አይደለም ያቀረብን፣ እሱ ነው ያቀረበው። ስለዚህ ዲፔንድ እንሆና በእግዚአብሔር ፈቃድ ላይ ወገኖቼ። በቃ ፈቃድህ እኔ ማዳን ነው ጌታ ሆይ፣ እንደው ኢንተራፕት እንዳላረግህ እርዳኝ እባክህ፣ እንድድን የዘላለም ህይወትን እንድወርስ መንግስትህን አዘጋጅተህልኛል። እኔ ዝም ብዬ በፈቃድህ እየገባው ኢንተራፕት እያረኩ ነው እና እባክህ ወደ ፈቃድህ መልሰኝ እንበለው። ይመልሰናል ጌታ እግዚአብሔር፣ ይመልሰን እኛ ሁላችንም። እግዚአብሔር ባርካችሁ፣ ተባረኩ። ለዛሬ ይበቃናል፣ እዚህ ላይ እናቆማለን። የሚቀጥለውን ቀጣዩን ሀሳቦች የክርስቶስን ስራና የመንፈስ ቅዱስን ምስክርነት ሞር አሁን ባለን ነገር ላይ አሁን የእግዚአብሔር ፈቃድ ሀሳቡ ገብቶ ሆናል ብዬ አስባለሁ። ካልገባችሁ አሁንም ጥያቄ መጠየቅ ትችላላችሁ። በዛ ላይ ዲስከስ እናደርጋለን በደንብ። ግን የእግዚአብሔር ፈቃድ አጠቃላይ ፈቃዱ ምን እንደሆነ እወቁት። መዳን ነው፣ ሰዎች እንዲድኑ ነው። በቃ እንዲድኑ ስለሆነ የእርሱን ፈቃድ ሊፈጽም የመጣው ክርስቶስን የእሱን ፈቃድ በመፈጸም አንድ ጊዜ ስጋውን አቀረበ ነው የሚለን። አቅርቦ እንድንቀደስ አረገን ነው የሚለው። ስለዚህ ይሄ የእግዚአብሔር ፈቃድ ላይ ትኩረት እንድናደርግ ነው። ሁለተኛው የክርስቶስ ስራ ነው። እሱን እናየዋለን ከቁጥር 11 እስከ 14 እንደገና ሪቫይዝ አድርጋችሁ ነው። ከዛ በኋላ እግዚአብሔር ከረዳን በዛው ቀን የመንፈስ ቅዱስን ምስክርነት ደግሞ ከቁጥር 15 እስከ 18 የምናየው ይሆናል ማለት ነው። እና እነዚህ ሶስቱ ነገሮች እየተደረቡ ሲመጡ
አምሹር ህሊናችን ወደ ትክክለኛው የህሊና መንጻት የሚለው እዚህ ላይ የዕብራውያን ጸሐፊ በህሊና መንጻት እኛን ንጹህ እንዳደረገን የሚናገረውን ሀሳብ እየተረዳ ነው እንመጣለን ብዬ አስባለሁ። ስለዚህ ንጹህ ህሊና ፍጹም ዋስትና እንዲኖረን የሚያደርግ ነው። በጎ ህሊና ደግሞ አሁን ባጠፋነው ስህተት ንስሐ እንድንገባ የሚያደርግ ነው ማለት ነው እና እግዚአብሔር በዚህ ውስጥ እንደሚረዳን ተስፋ አደርጋለሁ። ያስተማረን አምላካችን ስሙ የተባረከ ይሁን። ሰላም ይብዛላችሁ።